ሰላም ጤና ይስጥልን። ዛሬ ደግሞ በክፍል 9 ቪዲዮ ተመልሰን መጥተናል። የዛሬው ቪዲዮ የሚሆነው ስለ ፋብ አይከን እንዴት አድርገን ነው አድ ማድረግ የምንችለው፣ ፋብ አይከኖችን ዌብሳይቶቻችን ላይ ብሎገር ዌብሳይት ላይ እንዴት አድርገን ነው አድ ማድረግ የምንችለው የሚለውን ቪዲዮ ነው እያየን ያለ ነው። ያለፈው ክፍል ላይም ነግሬያችሁ ነበር። ቀጣይ ቪዲዮችን የሚሆነው ፋብ አይከን ነው ብዬ ነበር። ስለዚህ ፋብ አይከኖችን እንዴት ነው አድ ማድረግ የምንችለው ወደ ዌብሳይታችን የሚለውን እናያለን። ያው ድጋሚ ትንሽ እንትን ለማለት ያክል ያው ፋብ አይከን የሚባለው እዚች ጋር የምናየው የዌብሳይቱ ታይትል ላይ የምናየው ፊት ለፊት ላይ የምናያት ያው እዚች ጋር ባይ ዲፎልት እየተጠቀመ ያለው የብሎገርን አይከን ነው። እኛ የራሳችንን መቀየር ብንፈልግ እንዴት ነው መቀየር የምንችለው የሚለውን ነው። ስለዚህ መጀመሪያ ፋብ አይከኖችን መጠቀም ስንፈልግ በሶስት መልኩ መስራት እንችላለን። ዊድዝ እና ሀይቶቻችንም ማለት ነው። የምንሰራው ፎቶ ዊድዝ አንደኛው 128 በ128 መሆን ይችላል። ሌላኛው ደግሞ 256 በ256 መሆን ይችላል። ሌላኛው ደግሞ 512 በ512 መሆን ይችላል ማለት ነው። ከነኚህ ሳይዞች ውስጥ በፈለግነው መስራት እንችላለን። ከዚህም ውጪ ይሰራል፣ ግን ያው ብዙ ጊዜ ስታንዳርድ ልንላቸው እንችላለን። በእነዚህ እንትኖች ነው ብዙ ጊዜ የሚደረገው። ሳይዙ እንዳይበዛም እንዳያንስም በጣምም እንዳያንስ ኳሊቲም ጥራትም እንዲኖረው በዚህ መልኩ መስራት እንችላለን። ስለዚህ የኛ ቴክ ልስራ ብል ፋብ አይከን በዚህ መልኩ መስራት ይችላል። አሁን ለምሳሌ እኔ በ256 መሀል ላይ ባለው በሱ ልስራ 256 በ256 ዊድዝ እና ሀይቱ። ስለዚህ ፎቶሾፕ ላይ ሄድና ክሬት ኒው እለዋለሁ። ክሬት ኒው ብዬ እዚች ጋር ዊድዙን 256 አደርገዋለሁ። ሀይቱንም እንደዚሁ 256 አደርገዋለሁ። ሌላው ባለበት መተው ትችላላችሁ። ባይ ዲፎልት እዚህ ጋር ታይትል ምናምን ያው ችግር የለውም። እኔ እና ባክግራውንዱን ትራንስፓረንት አድርጉት። ከዚህ በፊት እንትን ብዬ ሳሳይ የነበረው ላይ አይታችኋል። ስለዚህ እዚች ጋር የኔን እንትኑን አመጣዋለሁ። ከዚህ በፊት ዳውንሎድ ያደረኩት አለ የየግና-ቴክ እንትኑን። ስለዚህ ይሄኛውን ወደዚህ ድራግ አድርጌ እዚህ ውስጥ አመጣውና ይሄንን እዚህ ውስጥ ልክክ አድርጌ ማስቀመጥ ነው ማለት ነው። ስለዚህ እቺ ጥቁሯን ላጥፋት። ይሄ እንግዲህ 256 በ256 ነው። እዚህ ውስጥ ልክክ አድርጌ ባስቀምጠው በጣም ካነሰ ላይታይ ይችላል። እዚህ ጋር ሞላ ባደርገው አሪፍ ነው። ስለዚህ እቺ ጥቁሩን ቴክ ምናምን የምትለዋን ላጥፋለትና ይበልጥ ግልጽ እንዲሆን እና ግሉ ምናምንም አድ እናደርግበታለን። እሺ በዚህ መልኩ እዚች ውስጥ እንደዚህ ሞላ አድርገን እናስቀምጠዋለን አይከናችንን። ይሄው እንዲህ መሀል ላይ ሆነ። ግን እስኪ አንዳንድ ቦታ ሲሄድ ላይታይ ስለሚችል ከከለሩ አንፃር አውተር ግሉ የሆነ ወደ ነጭ ነገር ብናደርግበት እስኪ አሁን እንደዚህ ትንሽ አሪፍ ይመስለኛል። አሁን የሚታይ ይመስለኛል። ነጭ ነገር እንትን ይልበታል። ስለዚህ ይሄንን ሴቭ ስናደርግ በፒኤንጂ ወይ ደግሞ በአይከን ፋይል ሴቭ አድርገን መጠቀም እንችላለን። ስለዚህ እዚች ውስጥ ፋብ የኛ ምናምን ቴክ ብዬ በፒኤንጂ ላስቀምጠው ነው ማለት ነው። ይህም ባለበት ሴቭ እለዋለሁ። ስለዚህ አሁን መጥቼ የብሎገር ዳሽቦርዴ ላይ ሄድና ሴቲንግ ውስጥ ነው ቀጥታ መሄደው ማለት ነው። የመቀየሪያ ኦፕሽኑ ያለው ሴቲንግ ውስጥ ስለሆነ እዚህ ጋር ሴቲንግ የምትለው ላይ ወደታች ወርዳለሁ። ከዛ ይሄው እዚህ ጋር ገና መጀመሪያው ላይ ፋብ አይከን የሚል አለ። እዚህ ጋር ቹዝ ፋይል ይላል። ፋይሉ ያለበትን መርጥለታለሁ። ይሄው እንደምታዩት እንደዚህ ነገር ነው የሚሆነው። ጥቁር ላይ ሲሆን ለዚህ ነው ትንሽ እንዲታይ ስለምፈልግ። ስለዚህ በእንደዚህ መልኩ ሰሌክት አደርግለትና ኦፕን እለዋለሁ። ከዛ ሴቭ ይሄው እንደምታዩት አርጎ ጨርሷል ማለት ነው። ስለዚህ እስኪ ሪፍሬሽ እናደርገው ዌብሳይታችንን። ይሄው ቅድም ያልኳችሁ አሁን በትክክለኝነት መጣ ማለት ነው። ካች ምናምን ስላችሁ ነበረ። ይህ ዌብሳይት የዚህን እንትን ምናምን ካች ስላደረገው አሁን ለውጡን አያሳየንም። ግን ከዚህ በፊት ያልተጠቀምነው ላይ እስኪ አንድ ጊዜ ሄደን ቼክ እናድርገው። ይሄው እዚህም ላይ እንትን ብሎታል። እዚህ ላይ ያለውን ለምሳሌ ካቹን ላንሳለት።
ላጥፋለትና እንዳለ እስከዚህ በፊት ያው ካች አያችሁ እዚህ ጋር ካች ኩኪ ምናምን የሚባሉ ነገር አለ። ስለዚህ እሱን ዲሊት ላድርግለት እና ሪፍሬሽ ልበለው። ለውጡን ታዩታላችሁ። አያችሁ እዚህ ጋር ቅድም የነበረው በዚህ መልኩ ተለወጠ ማለት ነው። እና ያው በዚህ መልኩ ፋብ አይከናችንን መለወጥ እንችላለን ማለት ነው። እኛ በፈለግነው ሎጎ ቅድም ባልኳችሁ ሳይዝ እየሰራችሁ አሁን ባሳያችሁ መልኩ ወደ ብሎገር አድርጋችሁ መቀየር ትችላላችሁ ማለት ነው። ስለዚህ እስኪ በቀጣይ ቪዲዮ እንግዲህ ሌላ ሀሳብ ይዘን ሌላ ሌሎች እንትኖች አሉ ብሎገር ላይ ገና ብዙ ይቀራል። ኮንታክት ፎር ምናምን ብዙ ይቀራል። ብቻ ስለነሱ ይዘን በቀጣይ ቪዲዮ እንመጣለን ማለት ነው።